ሰምታችኋል? Bafam event ሰኔ 18 2015 ዓመተ ምህረት ልዩ የሆነ የተማሪዎች ኢቨንት አዘጋጅቶላችኋል። በእለቱ የሰርከስ ትርኢቶች፣ የሙዚቃ ምግብ ማነው? የሙዚቃ ድግስ፣ እናንተን የሚያዝናኑ የተለያዩ ጨዋታዎች፣ የተለያዩ አዝናኝ የሆኑ ውድድሮች፣ አጫጭር አነቃቂ ንግግሮች በታላላቅ መምህራን፣ አርቲስቶች እንዲሁም ታዋቂ እንግዶች በተገኙበት ይቀርባል። እናንተን የሚያሳተፉ የጥያቄና መልስ ውድድሮች እንዲሁም የተለያዩ ፕሮግራሞች ይከናወናሉ። አንቺም እንዳትቀሪ። በቲክቶክ እና በዩቲዩብ እንዴት ዝነኛ መሆን እንደሚችሉና ገንዘብ መስራት እንደሚችሉ በውጤታማ ሰዎች ይሰለጥናሉ። እኛም አለን። በዚህ ኢቨንት ላይ ተገኝተው ስቀው ተደስተው ተጫውተው እድለኛ ከሆኑ ደግሞ የጋዜጠኝነት፣ የእግር ኳስ እንዲሁም የተለያዩ የሙያ ስልጠና የአንድ አመት በነጻ ያገኛሉ። Bafam event ላይ ገብቼ ተዝናንቼ የጋዜጠኝነት ስልጠናው እንደማገኝ ተስፋ አደርጋለሁ። እናንተስ? በBafam event ፈታ ብዬ ተዝናንቼ የአንድ አመት የእግር ኳስ ስልጠናውን እንደማገኝ ተስፋ አደርጋለሁ። ቲኬቱን ለመግዛት አምባሳደር ሞል 3ኛ ፎቅ ይንጡና በ250 ብር ይግዙ፣ ወይም ደግሞ በዚህ የንግድ ባንክ አካውንት ይክፈሉና ቲኬቱ ይያዙልኝ። ሰኔ 18 እሁድ 4 ኪሎ ትምህርትና ስልጠና ወይም በቀድሞ ወከማ አይቀርም። እየመጣች ሰምተናል፣ ትኬቱን ገዝተናል። ሰኔ 18 Bafam event ላይ እንገናኛለን።